ሰላም ጠናስጥልን ውዲያ እንዳፍታ ተከታታዮቻችን እንደመነቀው ወደ አማራው አካባቢ የተነሳው ሰላም አልባው አየር ወደ ብዙ ቦታዎች እየተስፋፋ ያለ ይመስላል ከሰሜን ሸዋ እስከ ውባ ባህር ዳርና ማርቆስ እንዲሁም ወልቃይትና ራያ ነገሮች ተካረው ዘልቋል መባሉ ሲሰማ ክረምቱን ያለ ጦርነት ማሳለፍ ያልመረጠው ህዋት በወልቃይት አካባቢ ዛሬ ነገ መጣሁ እያለ ነው ተብሏል ወልቃይቶች ደግሞ ምኞት ባይከለከልም ወልቃይት ከአማራው ውጪ የማንም ን አትችልም እያሉ ነው የተባለ ነው ቁጥር የማይሸፍነውን ወገኖቻችንን የቀበሩ ተዋቶች ዳግም ወደ ወልቃየት መልሱን እያሉ መቀጠላቸው መጥፊያቸውን ያቅርበዋል እንጂ ሌላ የሚፈጥረው ታምር አይኖርም እየተባለ ነው ጉዳዩን በዝርዝር እናስደምጣችኋልን በሌላ በኩል ደግሞ ነገሮች በድርድር ሊረግቡ ነው ተብሎ ተስፋ ተሰንቀውበት ባለበት ሰአት የኦነግ ሸኔው አለቃ ለአዲስ ልቂት ቅስቀሳ ጀምሯል እየተባለ ነው ስለዚህም ታደምጣላችሁ አብራችሁን ቆዩ ክረምትን ያለ ጦርነት ማሳለፍ እንደማይወዱ የሚነገርላቸው የህዋ ሰዎች ወልቃይትን በእጃችን እያሉ ቀጥሏል ለዚህም እነዚሁ ሰዎች ታጣቂዎቻቸውን እስከ አፍንጫቸው አስታጥቀው ትንኮሳ ከማድረግ ጀምሮ የተለያየ እንቅስቃሴ እያደረጉ ነው ተብሏል የውልቃይት ጉዳይ ለበርካታ አመታት የተያዘ ጉዳይ ቢሆንም ዛሬም ድረስ የየለት አጀንዳ ሆኖ ቀጥሏል ገበሬዎች ወደ እርሻ በሚያመሩበት ሰዓት የህዋ ሰዎች ቀጠናውን ወደ ጦር አውድማነት ለመለወጥ እየሰሩ እንደሆነ እየተነገረ ነው የህዋ ሰዎች በህዝቡ ላይ ዛሬ መጣን ነገ መጣን እያሉ ከማሸበር ውጪ እስካሁን ለመድፈር አልሞከሩም የማይራራውን ክንዳችን ያውቁታል እያሉ ነው ወልቃይቴዎች የህዋ ሰዎች አንድ ጊዜ ሰልፍ በማዘጋጀት ሌላ ጊዜ ደግሞ ታጣቂዎችን በማንቀሳቀስ የአማራውን ርስት ለመቀማት ሙከራዎችን እያደረጉ ቀጥሏል ባለ ነው ህወሀት በቀደመው ጊዜ ወልቃይትንና አካባቢውን ይዞ በቆየበት አመታት ይህ ነው ተብሎ የማያልቅ ንጹሐንን መግደላቸውና መሰወራ ቸው ይታወሳል አሁን እነዚህ ውስጥ ሰዎች በርካቶችን በጅም ላይ ወደ ቀበሩበት ቦታ መልሱን ብሎ ሰልፍ ማድረግ የመቀበሪያ ጊዜን ማፋጠን ነው እንጂ ሌላ ትርጉም የለውም እያሉ ነው የወልቃየት ሰዎች እንደ ወልቃይቴዎች አባባል ከሆነ የህዋት ታጣቂዎች በዚህ ሰዓት ለፌዴራል መንግስቱ ያስረከቡት መሳሪያ ከአራት በመቶ በላይ አይሆንም በማለት ናይናቸው ናቸው ነገር ግን የቡርኖስ ሰዎች በአፍሪካ ህብረት በኩል እስከ 80 በመቶ አስረክበናል የሚለው ዜና እንዲነገርላቸው አድርገዋል ተቀብሏል የሚሉት ደብረ ጽዮን ከምንም በላይ ስልጣናቸው በጌታቸው ረዳ መነጠቁ አንገብግቧቸዋል እናም ደብረ ጽዮን የጊዜያዊ አስተዳደሩ እድሜ እንዲያጥር አዲስ አበባ ድረስ በድብቅ መጥተው ጠቅላዩን ጠይቋቸዋል የሚባለው በቃ ደብረ ጽዮን ምርጫው እንዲደረግ በማድረግ ወደ ስልጣን መመለስ ይፈልጋሉ በዚህ አካባቢ ያለ ሁኔታ ወደ ግጭት ሳያምራ መንግስት እንዲያስቆመውም እየተጠየቀ እንደሆነ መረጃዎች በስፋት እየወጡ ነው አሁን የወልቃይት ህዝብ ከመቸውም ጊዜ ጊዜ በላይ ራሱን ለማዳን በልጆቹ ታጥሮ ይገኛል እየተባለ ነው ብቻ ይህንን የሚሞክሩ ካለ በቃ ይጥፋሉ ይተውት እየተባለ ነው ወልቃይትን መመኘትና በሰልፍ መጠየቅ የማይነፈግ ቢሆንም ወልቃይት ከአማራው ውጪ የማንም አይደለም ሲሉም የአካባቢው ሰዎች አሁን በስፋት እየተደመጡ ነው በሌላኛው ጉዳያችን ደግሞ የኦነግ ሸኔው አለቃ ጃልመሮ ሁለተኛው ዙር ንግግር ሊጀምር ነው ተብሎ እየተጠበቀ ባለበት ወቅት ጦሩን ሰብስቦ አዲስ የልቂት ቅስቀሳ በማሰማት ብቅ ብሏል እየተባለ ነው አሁን እስካሁን እንደምንባለው ኋላ ቅርብ በሆኑ መሳሪያዎች አይደለም የምንዋጋው ቁጥራችንም ከጊዜ ወደ ጊዜ እየጨመረ ነው ሲል ነው ለአዲስ እልቂት እየተዘጋጁ ስለመሆናቸው በይፋ ይተናገረው እንደ ብዙዎች አባባል አቅመቢሱ የኦነግ ሸኔ ቡድን በመንግስት የበዛ ትግስት ምክንያት ኃይሉን እያጠናክረ ነው በእርግጥ የብቻ ሳይሆን በቀን በመንግስት መስሪያ ቤት እንሰራለን የሚሉ በጨለማ ደግሞ ለቡድኑ ድጋፍ የሚያደርጉ የመንግስት ሹመኞች እያጠናከሩት እንደሚገኝም ይታመናል የቡድኑ አባላት አንዳች የሚራሩለት ነብስ እንደሌለም በተደጋጋሚ ከካህን እስከ አራት ህፃን ድረስ በፈጸሙት ዘግና እንግድያቸው አስመስክሯል ጽንስ ሳይቀር ማንነት ተሰጥቶት የጥቃት ኢላማ ሲደረግም አስተውልናል ከቤተ ክርስቲያን እስከ ማረሚያ ቤቶች ጥቃቶችን እያደረሰ ቀጥሏል አሁን ከመቸውም ጊዜ በላይ አሉ የሚባሉ ዘመናዊ መሳሪያዎችን ታጥቅ ያለው ሲልም ቡድኑ እየተደመጠ ነው ከዚህ ቀደም የተሰባበረ መሳሪያ ነው የያዙት ይሉን ነበር አሁን ግን ያ አይደለም በማለት ቡድኑ ያለበትን ወቅታዊ ቁመና ጃልመሮ መግለጹም ተሰምቷል ቁጥራችንም ጨምሯል አሁን ኦነግሸኔ የተባልን አንጠራም መጠሪያችን ደግሞ የኦሮሞ ነጻነት ሰራዊት ወደሚለው ተቀይሯል ብዙዎችም ይህንን ተቀ ብለውት እየጠሩ ነው ብሏል የፌዴራል መንግስት ሸኔሲል ከሚጠራው የኦሮሞ ነጻነት ሰራዊት ተወካዮች ጋር ባለፈው ሚያዚያ በታንዜኒያ ተገናኝቶ ውይይት ቢያድርግም ከስምምነት ሳይደረስ መቅረቱ ይታወሳል ነገር ግን ሁለቱም አካላት ያለፍሬ ፍሬ የተበተነው ውይይት እንደሚቀጥል መግባባት እንደነበራቸው ተገልጾም ነበር አሁን ግን ይህንን ግምት የሚያጠናክር መረጃ እንደሌለ ነው በሁለቱም ወገኖች በኩል እየተሰማ ያለው ይኸው ሁለተኛው ዙር ውይይት መቼ እንደሚሆን ሳይገለጽ ቆይቶ ባለፉት ቀናት ሊቀጥል ነው የሚሉ መረጃዎችም ሲሰራጩ ሰንብተው ነበር አፍሪካን ኢንቴለጀንስ የተሰኘ ድረገጽ እንዳሰፈረው መረጃ ከሆነ ውይይቱ እንዲካሄድ የታቅደው ለባለፈው እሁድ ግንቦት 28 ነበር ሲል መዘገቡ ይታወሳል ይህ መረጃ ቢወጣም ውይይቱ ሳይካሄድ ቀርቶም ትላንት ማክሰኞ የኦሮሞ ነጻ ነጻነት ሰራዊት ቃል አቀባይ ነው የሚባለው ኦዳ ተርቢ በትዊተር ገጹ ከመንግስት ጋር የተጀመረ ውይይት ወይም የታቀደ የሰላም ንግግር የለም ስለማለቱ ተውቋል የቡርኑ ቃል አቀባይ ሌላ ዙር ንግግር ከተጀመረ ወዲያውኑ ይፋ አደርጋለሁ ማለቱም ተሰምቷል ከመንግስት በኩል ደግሞ ዛሬ የተናገሩት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ተመሳሳይ መረጃን አጋርቷል መንግስት ከቡርኑ ጋር የሚያደርገው ውይይት አሁን ባለበት ደረጃ እንደተቋረጠ ነው ያሉት መለሰ አለም የሚቀ ጥልበት ጊዜ ሲኖር ለመገናኛ ብዙም ይፋ እንደሚያደርጉ መግለጻቸውም ተሰምቷል የኦሮሚያ ክልል መንግስት ይሁን የፌዴራል መንግስቱ ቡድኑ ለድርድር የሚበቃ እንዳልሆነ በተደጋጋሚ ሲገልጹ መቆየታቸው ይታወሳል ከቆይታ በኋላ ግን መንግስት ስለ ሰላም ስል በሚልም ወደ ድርድር ተገብቷል በሺዎች የሚቆጠሩ ንጹሐንን ገድሎ በሚሊዮን የሚቆጠሩትን ቤት አልባ ያደረገው ቡድኑ ከፌዴራል መንግስቱ ጋር ንግግር ከጀመረ በኋላ ነገሮች ይረግባሉ ተብሎ በብዙዎች ተስፋ ተጥሎበት የነበረ ቢሆንም አሁንም ደም ከማፍሰስ ተግባሩ ግን ቡድኑ ሊገታ እንዳልቻለም እየተሰማ ነው የኦሮሚያ ክልል ብዙ ቦታዎችም ከውጥረት መራቅ ተስኗቸው ቀጥሏል ቡድኑ በእርግጥ የኦሮሞ ተወላጆችንም የሚበላ ቢሆንም በአማራ ተወላጆች ላይ ግን ክንዱ እንደሚበረታም በደጋጋሚ የተፈጸሙት ጥቃቶች አስረጆች ናቸው ወደ መጨረሻው ጉዳያችን ስናልፍ በእስልምና እምነት ተከታዮች ላይ የሚፈጸም የሰብአዊ መብት ረገጣና የመስጊዶች ማፍረስ በአስቸኳይ እንዲቆም ኢሰመጉ ማሳሰቡ ተሰምቷል ኢሰመጉ ዛሬ ባወጣው መግለጫ ላይ በኦሮሚያ ክልል ሸገር ከተማና በአዲስ አበባ ከተማ ቤት ማፍረስ እየተከናወነ እንደሆነም መረጃ እንደደረሰው ገልጿል በዚህ ፈረሳ ከ19 በላይ መስጊዶች መፍረሳቸውን ከኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ያገኘው የቃል መረጃ እንደሚያመላክትም አትቷል ሞት 18215 ዓ.ም በአንዋር መስጊድ ተቃውሞ ባሰሙ ሙስሊሞች ላይ የተለያዩ የሰብዊ መብት ተሳቶችን የፈጸሙ የመንግስት የጸጥታ አካላት መንግስት ተገቢውን ማጣራት በማድረግ በሕግ ተጠያቂ እንዲያደርግ ሲልም ሰመጉ አሳስቧል ነው የተባለው የተከበራችሁ የአንዳፍታ ተከታታዮቻችን ለሰዓቱ የተዘጋጁት መረጃዎቻችን በዚሁ ተጠናቋል አብራችሁን ስለነበራችሁ እጅጉን እናመሰግናለን በያላችሁበት ሰናይ ጊዜ